አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ ውድና የተከበራችሁ አሚሮ ቻናል ሰዎች እንዴት ናችሁ ያው እኔ እንግዲህ ለእናንተ ሲባል ለሚጠቅም ነገር ሳይ አላልፍምና ወደኋላ አይደለም እንግዲህ አሁንም ወደ 30 ዝምባችሁ አጠር ባለ መልኩ እንግዲህ በኋላ ስለምትመለከቱ ስለአንዳንድ ቃዎች ብዙዎቻችሁ ስለጠየቃችሁኝና ስለነሱ አንዳንድ ቃዎች ላስተላልፍላችሁ ነው የመጣሁት እንግዲህ ቪዲዮውን ከመጀመራችሁ በፊት ላይክ አርጉት ለቻናሉ ደግሞ አዲስ ሆናችሁ ሰብስክራይብ አድርጉ እንግዲህ ወደ በጣሁበት እንትነጋባለሁኝ አሁን አንዳንድ ቃዎች ላሳያችሁ ብዬ ነው ባለፈው ላይ ብዙ ያላሳያችሁ ቃዎች አሉና በእንደዚህ የምትመለከቷቸው እነዛ ነው የጁስ መፍጫዎች እንደዚህ የምታያቸው በእንደዚህ በነገራችን ላይ ስልክ አስቀምጥላችኋለሁ ዝመታችሁ መውሰድ ትችላላችሁ በእነዛም 2000 ብር ናቸው 2000 የኢትዮጵያ ብር ናቸው ማርካቸው እንደምትመለከቷቸው በጣም የሚያምሩት ባለፈው ኤሌክትሮኒክስ ሲሰራ የጁስ ቤቶች አልሰራንምና ይሄ የምትመለከቱት 2000 ብር ነው በዚህ የጁስ መፍጫ ሌሎችም አሉ የጁስ መፍጫዎች ይሄ 2000 ብር ነው እና በዚህኛው ደግሞ ይሄኛው ደግሞ ይላያል በዚህ የምትመለከቱት ይሄ 2100 ብር ነው የዚህ አንዱ ዋጋ 2100 ብር ነው በነበከረብ ሳርግላችሁ እንደዚህ ነው የዚህ 2100 ብር ናቸው እነዚህ የዚህ መፍጫዎቹ አሁን በጣም ደስ የሚሉ ናቸው እንግዲህ እናንተ ደግሞ ዋጋ ማመዛዘን ትችላላችሁ ይዛችሁ ስትመጡ የትኛው ነው ይዘን ምን መጣው የሚለውን ራሳችሁ ማመዛዘን ትችላላችሁ የነዚህ ዋጋ በእንደዚህ ናቸው ከዛ ሲቀጥል ደግሞ ወደ ሌላ እስኪ አሁን አጠገባችን ስላለው ደግሞ ሌሎች አሳያችኋለሁ እዚህ ጋር የምትመለከቷቸው ይሄ እዚህ ጋር ያለው ይሄ እስከነ ውሃ እስከነ የብርጭቆ ነው እንት ማለት ነው የውሃ ብርጭቆና ጆክ አለው 6 ፍሬ ደግሞ እንት አለው በቃ የራሱ መያዣ አለው 6 ፍሬ ውሃ መጥጫና አንድ የጆክ የነዚህ ዋጋ ደግሞ በእንደዚህ የምትመለከቷቸው 480 ብር ናቸው እነዚህ በእነዚህ 6 ፍሬ እንት ያለውና እስከነ ጆኩ 480 ብር የኢትዮጵያ ናቸው ማለት ነው በእነዚህም እዚህ ጋርም ባሉት አንድ አይት ናቸው እነዚህ ጋር ማለት ነው ይሄ ከራ ያለው አለ አይደለ በእነዚህ ጋር በእነዚህ ደግሞ ይሄ የምትመለከቱት ቀረባር ጋር ሳያችሁ እንደዛው እዛው ላይ ይሄ 400 በዚህ የምትመለከቱት ይሄ የምትመለከቱት 480 ብር ናቸው በእነዚህ እዚህ ጋር ያሉት ዋጋቸው እነዚህም 480 በእነዚህም 480 ብር ናቸው ማለት ነው እነዚህ እስከነ ጆኮቹ አንድ አይት ነው ዋጋቸው እና ደግሞ ከቀደሙ ደግሞ ለየት የሚል እዚህ ጋር ሳያችሁ እዛው ላይ እንዳወራን የምትመለከቱት ደግሞ የጁስ መፍጫ ጂፓስ ይባላል ይሄ ጂፓስ ነው ይሄ በጣም ደስ የሚል ዋጋው አስተያየት ነው የዚህ ዋጋ ደግሞ 800 ብር ነው በእነዚህ የምትመለከቱት ይሄ 800 የኢትዮጵያ ብር ነው ማለት ነው ያው ይዛችሁ ስትመጡ ለማነጻጸር እስከፈለጋችሁ ውስጡ ስለማይታይ ያሳያቸው ውስጡ የጁስም አሁን ውስጡ አያስታውቅም ትንሽ ስንት መፍጫ እንዳለው ምናምን ስንት መፍጫ እንዳለው ያስፈልጋል ጁሱ ሁለት ደቂቃ ቆሎ ገና ያው ናራማ የምትመለከቱት ጂፓስ ይባላል ያው ውስጡ ነው እንትን ማለት አይጠበቅብንም በጣም ነው የሚያምረው ይሄ ደግሞ የምትመለከቱት በእነዚህ ዋጋቸው ደግሞ 800 የኢትዮጵያ ብር ናቸው ማለት ነው በጣም ደስ የሚሉ ናቸው ይሄ ጂፓስ ይላል ይሄን ደግሞ ይዛችሁ መምጣት የምትፈልጉ ያው ታባዙታላችሁ እናንተ ማለት ነው የምትመለከቱት 800 የኢትዮጵያ ብር ነው ማለት ነው አንድ አይነት ናቸው በነገራችን ላይ እዚህኛ ጋር ያው ሰው ሱቅ እንግዲህ አውርደን እንትን እንዳንል ብለን ነው ከዛ በኋላ ደግሞ ስናሳያችሁ በእነዚህ ጋር ፌርሙሶች አሉ እዚህ ጋር ፌርሙስ አለ ይሄ የምትመለከቱት ይሄ ፌርሙስ ነው ይሄ ራኒ ይባላል ያው ፌርሙስን ታቁ ሰዎች ስሙ ልታውቁ ትችላላችሁ በዚህ ደግሞ የምትመለከቱት 260 ብር ናቸው እነዚህ እዚህ ጋር ያያችሁት ፌርሙስ ይሄም 260 ብር ነው አሁን ይሄን ከስቶ ታሪክ ላሳያችሁና ይሄ የምትመለከቱት በጣም ደስ የሚል ፌርሙስ ነው ይሄ ደግሞ በእነዛም 260 የኢትዮጵያ ብር ናቸው ማለት ነው በጣም ነው የሚያምሩት እቺ 260 የኢትዮጵያ ብር ነች ሌላ ደግሞ ሳሳያችሁ እዚች ጋር አጠር ባለ ደቂቃ የሆነ ትምህርት ልስጣችሁ ይሄ ነው እነዚህ ደግሞ የምትመለከቷቸው በእነዚህ ደግሞ 250 የኢትዮጵያ ብር ናቸው ማለት ነው እንደዚህ ያው ግልጽ የሆነ አማርኛ መሰለኝ ይሄን እናሳያችሁ ይሄ በጌምሴ ከተማ ነው ታዲያ ደሴ ደግሞ ያላችሁት ደሴም አለ ሁሉም እየመጣላችሁ ነው ቪዲዮውን ኤዲት እያደረገ ስለሆነ እንትን ስለሚለው እንለቅላችኋለን ከዛ በኋላ ስንቀጥል ደግሞ ቦይለር የሚባል አለ ወይ ውሃ ማሞቂያ ነው ያው እዚህ ጋር የምትመለከቱት አሁን እዚህ ጋር ቦይለር ደግሞ አርጓችኋለሁ ይሄ ቦይለር ማለት ውሃ ማሞቂያ ማለት ነው ውሃ እንትን አድርጋችሁ ጣት ከበረዳችሁ በድስት ታጠባላችሁ የቦይለሮች ዋጋ ደግሞ አሁን ከፍተኛ የሚባሉት አሁን እስከ 800 ብር ድረስ አሉ በእርግጥ ግን በእነዚህ 450 ብር ናቸው ከ800 ብር እስከ ከፍተኛው 800 ብር ነው ከዛ ዝቅ የሚለው ደግሞ እስከ 300 ብር ድረስ አለ ማለት ነው የውሃ ማሞቂያዎች ለምትፈልጉ በእነዚህ አሁን ሀገራችሁ ላይ እስከ ከ300 ብር እስከ 800 ብር ከዛ በኋላ ደግሞ በእነዚህ ደግሞ እንትኖች አሉ ሳህኖች ደግሞ እዚህ ጋር ሳሳያችሁ በእነዚህ ይሄ የምትመለከቱት ባለ 3 ተደራራቢ ሳህን ይባላል ይሄ አንድ ላይ ያለ ባለ 3 ተደራራቢ ሳህን ነው የነዚህ ደግሞ አሁን ወቅታዊ ዋጋቸው ደግሞ የነዚህ 500 ብር ናቸው ማለት ነው በእነዚህ እና እነዚህ የምትመለከቷቸው ደግሞ የነዚህ ዋጋውን 500 ብር ናቸው ከነዚህ ደግሞ ዝቅ የሚሉት ባለ 400 ብር አሉ 400 ብር የሚሸጡ ደግሞ ሌሎች አሉ ባለ 400 ብር የሚሸጡ ከዚህ አሁን ከፍ የሚለው ነው ባለ 5 ፍሬ ደግሞ ሲሆን 5 ፍሬ ደግሞ በነዚህ ተያይዞ ደግሞ አንድ ላይ አለ ያ ደግሞ እስከ 1200 የኢትዮጵያ ብር ነው ማለት ነው
ከዛ አነሰን ደሞ የሆነ ነገር ስናሳያችሁ አሁን በእነዚህ ገብዛኝ እነዛም እነዚህም ተመረከቷቸው እነዚህ ሲኒዮች እነዚህ ሲኒዮች ናቸው እነዚህም ተመረከቷቸው እነዚህ መቼ ማክ ያለ አይመስለኝም እነዚህ ሲኒዮች አሁን 12 ፍሪያቸው ደሞ እነዚህ ደርዘን ዋጋቸው አሁን 1000 እንተነ ደርዘን ዋጋቸው 200 እንተነ 500 ብር እዚህ ማለት ነው የደርዘን ዋጋው በዛ 500 ብር ነው ለድምጽ መቆራረጥ ይቀርታን ታይቃለህ የዚህ 500 ብር ናቸው ከዛ ደሞ አሁን ቀነስ ያላሉ ደሞ በእነዚህ አሉ አሁን እነዚህም ተመረከቷቸው እነዚህ የሚያምሩት ካላ ያሉት አሁን እነዚህ የነዚህ ዋጋ ደሞ አሁን እንትን ብር ናቸው የነዚህ 300 ብር ናቸው ደርዘኖቹ ማለት ነው እቺኛቷ እንትን ብር ነች 500 ብር ነች እቺኛቷ 300 ብር ነች ማለት ነው ሌላ ነገር ደሞ ስናሳያችሁ አሁን ዞር ብለን አሁን እዚህ ጋር ደሞ ሌላ ነገር እናሳያችሁ እስኪ አሁን በአብዛኛው ግዜ ከዛ ይመጣና ይህ አሁን 2 ሊትር የምትመረከቱት የሻይ በራር ነው አሁን ይሄ የምትመረከቱት የሻይ በራር እዚህ ጋር ያለ የሻይ በራር ነው እንደምታዩት እቺ የሻይ በራር ያ ይሄ አሁን 2 ሊትር ነው የሻይ በራር 2 ሊትር ነው የዛውን የ2 ሊትር ዋጋ 250 ብር ነው በ2 ሊትር ሲሆን ማለት ነው በ3 ሊትር ደግሞ ሲሆን 300 ብር ነው ከዚህ ደግሞ 1 ሊትሯ 1 ሊትር ደግሞ ዝቅ ያለች አለች 1 ሊትር ደግሞ ዝቅ የምትለው 180 ብር የኢትዮጵያ ብር ነች ማለት ነው ያው የውጭ ቃናቸው እነዚህም ጥራት ያላቸው ቃናቸው አስተማማኝ ናቸው ያው እየፈጠንኩኝ እንዳልሆነ እርግጠኛ ነኝ ተስፋ አድርጋለሁ እናንተ ለማስረዳበት በት ይያልኩኝ ነው የነዚህ ዋጋ ያልገባው ሰው ኮሜንት ላይ እጅ ማውጣት ይችላል እንደምትመለከቱት ነው የነዚህ ሌላ ነገር ደግሞ ያው ጋብዛኝቻችሁ ጥያቄ ነው እኔ ማቀርብላችሁና ብዙ ጊዜ ሻይ ቡስ ትጠይቃላችሁ እንዴ ሻይ ቡስ ቀላል ነው እርካሽ አትሰቡ ለእንደዚህ አይነት ነገር ባታስቡ አሪፍ ነው በርግጥ ግን የነዚህ ዋጋ ደግሞ የምትመለከቷቸው አሁን እነዚህ ቀላል ነች ይቻውን 12 ዋፍሬ 200 ብር ነች 12 ዋፍሬ ማለት ነው 12 ፍሬ 200 ብር ነው አብራችሁኑ ብዙ ነገር ለምናሳያችሁ በእነዚህውን 12 ፍሬ 200 ብር ነው ግን በሻይ ቡሽ ደረጃ አሁን በሻይ ቡሾች አንድ ላይ አሁን ከፍተኛ የሚባለው ዋጋቸው 220 ብር ድረስ ነው ከፍተኛው ማለት ነው ደርዘኑ 12 ፍሬ እና ደግሞ ማያጃ ደግሞ ያለው ከሆነ እስከ 350 ብር ድረስ ይሄዳል ለዚህ ማንጠልጠያ ያራሱ ማያጃ ካለው እስከ 350 ብር ድረስ ይሄዳል ግን ኖርማል ነው በጣም ቀላል ናቸው አሪፍ ናቸው በእነዚህ ደግሞ አሉ እነዚህም አዲስ የሆኑ በጣም የሚያምሩ ናቸው እነዚህ ደግሞ የምትመለከቷቸው የነዚህ አሁን 12ቱ ፍሬ 12 ፍሬ አንድ ላይ ሲሆን በእነዚህ 12ቱ አንድ ላይ 220 ብር ናቸው የነዚህ ዋጋ ማለት ነው እንግዲህ ሌሎች ደግሞ ነገሮች ስናሳያችሁ በጣም ብዙዎች ነገሮች አሉ አሁን የውሃ ብርጭቆ ደግሞ ስናሳያችሁ እነዚህ የውሃ ብርጭቆዎች የምትመለከቷቸው በእነዚህ አጭሩ ይባላል አሁን ይሄ አጭሩ የውሃ ብርጭቆ ነው አጭሩ የውሃ ብርጭቆ አሁን በእነዚህ አሁን ይሄ 12ቱ ፍሬ 250 ብር 12 ፍሬ ማለት ነው በጣም ርካሽ ነው አሪፍ ነው በዛ ላይ ደግሞ በዛት ምትወስዱ ከሆነ ይቀንሳልና በብርጭቆ ደረጃ ደግሞ ዋጋ ስነግራችሁ አሁን ከፍተኛ የሚባለው እስከ ደርዘኑ ማለት ነው 12ቱ ፍሬ እስከ 250 ብር ድረስና ከዛ በላይ ደግሞ የሚሆን የቅንጦት ምናምን አይነት ነገር ከሆነ ከፍ ሊል ይችላል እስከ 500 ብር ድረስ ሊሄድ ይችላል በርግጥ ግን በጣም ርካሽ ነው አብዛኛው ጊዜ እስከ 300 ብር ድረስ በጣም ጽድት ምን ያለ በአሪፍ ዋጋ ታገኛላችሁ አሁን እነዚህም የነዚህም ዋጋ እንደነገርኳችሁ ነው ሌሎች ነገሮች ደግሞ ስናሳያችሁ ሌላ ምን ላሳያችሁ መሰላችሁ ብዙ ነገር አለ የትኛውን አላሳያችሁ የትኛውን ትልበራችሁ የምትገረሙበት በጣም ውድ የሚመስላችሁና ቀለል ያለች ነገር ተመልከታችሁ ነው ቀለል ያለች እቺ አሁን በጣም ደስ የምትል ጆክ ነች የውሃ ጆክ ነች እቺ አሁን የውሃ ጆክ ነች ቀለል ያለች በጣም አሪፍ ነች የነዚህ ዋጋቸው 200 ብር ነው 200 ብር ነው ያው እንግዲህ ብዙዎቻችሁ በጣም ፍላጎት ካላችሁ ይሄን ነገር በሰፊው አድርጌ አቀርብላችኋለሁ አሁን ሰሞኑን ደሴ ነኝ ከዛ በኋላ አዲስ አበባ ስለሆንኩኝ አሁን እንደዛ ነገር የምትፈልጉ ከሆነ አሁን ልክ እንደ ሀሳብ እንትን እንድትሉ ነው ያመጣሁላችሁ ይሄን አጠር ባለ እንትን እንደዚህ ነው የነገርኳችሁን ደግሞ የተለያዩ እቃዎች አሉ አሁን በእንደዚህ አይነት ነው እና የቤት እቃ የምትፈልጉ አይነት ነገር ከሆነ ኮሜንት ላይ አስቀምጡልኝ አሁን ይዤላችሁ የመጣሁት መልእክት ይሄን ለማስተላለፍ ነው እና እነዚህን እቃዎች አስቀምጬላችኋለሁኝ በብዛት በሰፊው ማወቅ ከፈለጋችሁ ኮሜንት ላይ ይሰራልን በሉ ሰራላችኋለሁኝ ስለነበረን ቆይታ አመሰግናለሁ እስከዛ ወሰላሙ አለይኩም ወራህመቱላሂ ወበረካቱ